የመለስ ሌጋሲና አስተምሮ ለትግራይ ዳግመ ግንባታ በሚል መሪ ሀሳብ ድምጽ ወያነ ትግራይ ከመለስ ዜናዊ የአመራር አካዳሚ በጋራ በመሆን ባዘጋጁት የቀድሞ ጠቅላይ ሚኒስተር መለስ ዜናዊ 11ኛው ዓመት መታሰቢያን አስመልክቶ በተካሄደው የፓናሉ ውይይት ጥናታዊ ጽሁፍ ያቀረቡት ዶክተር አብርሃም ሓጎስ መለስ የተረጋጋ ሰላምና እድገት የሰፈነባት ሁሉም ህዝቦች በእኩልነት የሚኖርባት ሀገር እንድትገነባ ያበረከተው አስተዋጽኦ የጎላ እንደነበር ገልጸዋል ኢህአደግ ኢትዮጵያን ሲረከብ በመበታትን አደጋ ላይ የወደቀች ና ህዝቦቿ በድህነት የሚማቅቁባት ጊዜ እንደነበር ና ይህ ለመሻገርም የሚጠይቀው ጥበብ መለስ የተካነ እንደነበር በማውሳት ኣብ ከምዚ ዝበለ ሃዋሁ ዓዲ ዝተረከባ ውድብ ሰላማዊ ሁኔታ የጠፋባት የተለያዩ ድርጅቶች በትጥቅ ትግል የነበሩበት ሁኔታ ነበር በእንደዚህ አይነት ምስቅልቅል የነበረች አገር የህዝብ ግንኙነትን ጠግነህና አጠናክረህ መምጣት ትልቅ ጥበብ ይጠይቃል ጥልቀት ያለው አለም አቀፋዊ እውቀት ይጠይቃል መለስ በዚህ ረገድ ያበረከተው አስተዋጽኦ የጎላ ነው ህዝብ ተሳታፊ ያደረገ ህገ መንግስታዊ ስርዓት እንዲዘረጋም መለስ ትልቅ ስራ ሰርቷል ከውስጣዊ ፈተና ባሻገር አለም በሁለት የርእዮ ተዋልታዎች እየተናወጠች የነበረችበት ወቅት እንደነበረ የገለጹት ዶክተር አብርሃም ታዳጊ አገራት በሀያላን በተለይ በምዕራባውያን ተጽዕኖ ስር እንዲሆኑ ያስገደደ ነበር ብለዋል በዚህ መሀል ግን ኢትዮጵያ በራሷ መንገድ በተሻለ ጎዳና እንድትራመድና ለሌሎች አገራትም ተሞክሮ የሆነ የመለስ የተካነ አመራር የማይተካሚና እንደነበረው ይገልጻሉ ናይ ምዕራብ ዋልታ ናይ ምብራቅ ዋልታ ንሕንሕ ዘካይዱሉ ናባይ ናባይ የምዕራብም የምስራቅም ዋልታ የእኛ ርዩየት ተከተሉ የሚል ተጽዕኖ የነበረበት ወቅት ነው ለታዳጊዎቹ አገራት ደግሞ በእርዳታ ማስገደድ ነበር ታዲያ ይህ ተጽዕኖ ተቋቁሞ ለማለፍ በየትኛውም መንገድ መጓዝ አለብን ምንድን ነው ያለን የሚለውን አይቶ ለውጥ ሊያመጣ የሚችል ፖሊሲ በመቅረጽ መለስ ኢትዮጵያ በከፍተኛ የእድገት ጎደና እንድትራመድ አስችለዋል የኢትዮጵያ እድገትም ለጎረቤት አገራትም ጅቡቲ ኬንያ ና ሱዳንም ተጠቃሚ የሚሆኑበት ሁኔታ ተፈጥሮም የኢትዮጵያ እድገት የእነሱም እድገት መሆኑን ያረጋገጡበት ነበር በመድረኩ ሌላ ጥናታዊ ጽሁፍ ያቀረቡት ዶክተር ሙዑዝ ሐዱሽ በበኩላቸው መለስ ዋነኛው ጠላታችን ድህነት ነው ተኩሰን መግደል ካለብን ድህነትን ነው በማለት ህዝቦች ከድህነት እንዲላቀቁ ከፍተኛ ስራ የሰራ መሪ ነው ብለዋል ሓደ ሀገር ሐመድን ማይን አንድ ሀገር እንደ ሀገር እንድትበለጽግ አፈር ውሃና ካፒታል ብቻ በቂ አይደለም በትንሹ ተቋማት ያስፈልጓታል መልካም አስተዳደር ትምህርት ቴክኖሎጂ ምርምርና ፈጠራ ያስፈልጋታል በእነዚህ ያልታጀበ ፖሊሲ እድገት ሊያመጣ አይችልም የሚል አስተሳሰብ ነበረው መለስ በዚህ መሰረት በመስራትም ኬንያን መብለጥ የቻለ ኢኮኖሚ መገንባት ተችሎ ነበር የነፍሶ ወክፍ ገቢም እድገት አሳይቶ ነበር ከ33 ሚሊዮን በላይ የኢትዮጵያ ህዝብም ከድህነት ወጥቶ ነበር አክሎም ዶክተር ሙዑዝ በኢሃደግ የአመራር ጊዜ በከፍተኛ መጠን ቀንሶ የነበረው የድህነት መጠን በጦርነት ምክንያት ግን የድህነት መጠን እየጨመረ መሆኑን ገልጸዋል። በመድረኩ ተሳታፊዎች የተለያዩ ሀሳቦች የተነሱ ሲሆን መለስም በቃላት ለመግለጽ ተመራማሪ ታጋይ አርቆ አሳቢ አስተዋይ ስል ወታደራዊ መሐንዲስ አለማዊ ሁኔታን በጥልቀት የሚረዳ ችግር ፈቺ ምንም ነገር ከህዝብ ጥቅም አንጻር የሚያይ እድሜውን ሙሉ ለህዝብ የሰጠ የእድሜ ልክ ታጋይ እንደነበር ተገልጿል